ቲቪ ዳጉ ዝግጅት ጋር ቆይታ ያደረጉት የቀድሞ የጦር ሰራዊት ኃላፊ ብርጋዴር ጀኔራል ካሳዬ ጨመዳ ህወሀት ከመነሻው ጀምሮ የተላላኪነትና የባንዳነት ታሪክ ያለው የትግራይ ህዝብም ሆነ የኢትዮጵያ ጠላት ነው ብለዋል የሰው ተላላኪዎች ናቸው የባንዳ ልጆች ናቸው ባንዳዎች ዛሬ አይደለም ጣሊያን ገና መጀመሪያ ሲመጣ ነ ዮሐንስ እና ሉላ በደንብ አድርጎ ነው የመቱት በሁለተኛ ዙር መጃኔ ጊዜ ሲመጣ አሸብሽቦ የተቀበሉ ናቸው እነዚህ አያቶቻቸው ጠላትን ህዝባችንን የሚያጠፋን መሬታችንን እንትን ሊገዛን የመጣ ጋር የሚተባበር ይይይሄ ሴጣን ወቃ እና ዛሬ ደግሞ የሚጠቀሙት ህፃናት ልጆችን አሸባሪ ህወሀት የትግራይ ህዝብ መጠቀሚያ ከማድረግና ና የህዝቡን ችግርና ስቃይ እንደ መልካም አጋጣሚ የተጠቀመ የራሱን የስልጣን ጥም ለመወጣት ጥቅም ሲያግበሰብስ የኖረ ለትግራይ ህዝብ ቅንጣት ያህል ሀዘኔታ የሌለው ቡድን ነው ሲሉም ብርጋዴር ጄኔራል ካሳየ ጨመዳ ገልጸዋል ሰባት ዓመት ምረት ድርቅ ነበረ ከፍተኛው ወሎና ትግራይን ነበረ የመጣው ከፊሉ ሰው ወደ ጎንደር ሸሽቶ ሲመጣ መንገድ ላይ ያስቆሙት ነበረ እንዳይሸሽ እንደምንም ብሎ በጫካውን በምንም መጣ ወሎ ገባ ጎንደር ገባ ያው እርዳታ ደርሶለት ከዛ ወለጋ እስከ መስፈር ድረስ መንግስት እንትን አድርጓል እነዚህን እንደ ከብት ነድቷቸው ሱዳን ከተው የሾካ ጥር አድርጎ መለመኛ አደረጉ ሀውዜን ላይ ያሰት መረጃ ሰጥቶ ራሳቸው ተሰልፎ በገበያ ቦታ ታይቶ አይሮፕላኖች ሲመጡ አዩቸው እነሱን ለመምታት እንትን ሲሉ እነሱ ካሜራ ጋራው ላይ አርገው የሀውዜን ህዝብ ቅን ኢትዮጵያ ስለነበረ አስመቱት ያንም ፊልም ሽጠው በብዙ ሚሊዮን ደርግ የመት በጀት ከነበረው በላይ ነበረ ገንዘብ ያገኘው ወይራዝ የትግራይ ህዝብ ያ ስደተኛ ትንሽ ነበረ እያገኘ የነበረው ቡድኑ አሁንም ሰብአዊ እርዳታዎችን ለጦርነት መመልመያነት እያዋ መሆኑን ሌላው ከዝግጅቱ ጋር ቆይታ ያደረጉት በባህር ዳር ዩኒቨርሲቲ የህግ ትምህርት ቤት ረዳት ፕሮፌሰር የሆኑት ተገኝ ዘርጋው ገልጸዋል ልጇን ለጦርነት እየላከች ልጇን ወደ የላከች የላከችናት በትንሹም ቢሆን እርዳታ እንዲደርሳት ይደረጋል ከዛ ውጭ ግን ሰብአዊ እርዳታ ሰብአዊነትን መሰረት ባደረገ መልኩ እየደረሰ እንዳልሆነ መረጃዎች ያሳያሉ ይህም አሸባሪ ቡድኑ የራሱን ጥቅምና ፍላጎት እስካሟላ ድረስ ምንም አይነት ሰብአዊ ቀውስ ቢከሰት የማያሳስበው መሆኑን ማሳያ ነው ሲሉ ረዳት ፕሮፌሰሩ ገልጸዋል የትኛውም ሰብአዊ ቀውስ ቢደርስ የትኛውም ሰብአዊ ውድመት ቢደርስ በትግራይ ህዝብ ሆነ በመላ ኢትዮጵያ ላይ የፈለገው ነገር ቢደርስ ምንም ግድ እንደማይሰጠው ደንታ እንደማይሰጠው ማሳያ ነው ህወሀት ህጻናትን ጭምር በጦርነት ከፊት እያሰለፈ የጥይት ሲሳይ እያደረገ መሆኑ ያለበትን የሞራል ዝቅጠት የሚያሳይ ነው ያሉት ረዳት ፕሮፌሰር ተገኝ ዘርጋው ይህን ቡድን በማጥፋት ህዝቡን ነጻ መውጣት ይገባል ብለዋል እንግዲህ ጠላት ሊገልህ እየመጣ አንተ በዚህ የሞራል ልዕልና ተገንተ ህጻናትን ላለመግደል ተገቢውን ጥበቃ ለማድረግ የተለያዩ ነገሮች እንደሚደረጉ እያየን ነው እየሰማን ነው ሆኖም ግን ለትግራይ ህዝብ ጥቅም ቁም ያለው የሚለው የትግራይን ህዝብ መብት አስከብራለሁ ለዘመና ለትግራይ ህዝብ ነው ስታገል የነበርኩት ለትግራይ ህዝብ ወኪልና ጠበቃው እኔ ነኝ ብቻ የሚል አይል ግን የትግራይን ትውልድ ለማስጨረስ በሚመስል መልኩ ድጋሚ ዘር እንዳይኖር ዘር እንዳይተካ ለማድረግ በሚመስል መልኩ ህፃናትን የጥይት ማብረጃ እያደረጋቸው ነው ከኢትዮጵያ ታሪካዊ ጥላቶች ጋር በመተባበር የሚሰራውን አሸባሪውን የህወሀት ቡድን በማጥፋት ኢትዮጵያን ወደ ሰላሟ ለመመለስ ሁሉም ኢትዮጵያዊ ድጋፍ ሊያደርግና ሊተባበር እንደሚገባ ተጠቁሟል